ዙርያ ስንፈልግ እኛ ሷሊህ ነን ወይ የተሻለ ትውልድ ለማፍራት ስናስብ እና ለሀገር ለትውልድ የሚጠቅም ነገር ስናስብ እኛ ዛ ቦታ ላይ ተገኝተናል የሚለው መሰረታዊ ነገር እንደሆነ ይስማኛል እኔ ቅድም አንተ ያነሳህበት አነሳስ አለ አሁን በክሪም ሐሳብ የሰጠበት ማለት ነው ተጨባጩ ምንድነው የሚመስለው የሚለውን ነገር ማየቱ አስፈልጋጊ ነው ወደዚህ ውይይት ራስዎ ያመጣን ምንድነው አላ ፈራክ ከመሬት ተነስተን ነው ወይ ያወራን ያለ ነው ያስ ችግር ስለአለ ነው እነዚህ ችግሮች ምንድናቸው መገለጫዎቻቸውስ ምንድናቸው ምንስ መሆን ሲገባን ነው እኛ ደግሞ ሌላ ይሆን ነው መሆን ሲሚገባን ነገር የነበረ ነገር አለ ያንተ ተል የሆን ነው ሌላ ነገር ነው ያለው ወደዛ ነው ነገሮችን ያው ለተመልካችም ለሄን ጉድ ፕሮግራም ለሚከታተልም ሰው ግልጽ እንደሆን ቀደም የተቀመጠው ቁርአና ለندرسበት ወይም እንድንሆን የሚፈልገው ነገር ነው አሁን ግን ያለው ማህበረሰብ ሁሉም ቤት ስትሄድ የልጅ ችግር ነው የሚያወራው ልጅ ያልማራለ ልጅ ተበላሽብኝ ሄደን በሀገር ደረጃ እንኳን በመተደበት ሰዓት ላይ ለማህበረሰቡ አራያ የሚሆኑ ሰዎችም በተለያዩ ቦታዎች ላይ በአመራር ቦታ ላይ በስራ በንግድ ዓለሙ ላይ በሙያ ዘርፍ ላይ በተለያዩ ቦታዎች ላይ የሚፈልጉ ሰዎች በባህሪያቸው በስነ ምግባራቸው አራያ የሚሆኑ ሰዎችን ታጣለ እዚህ ጋር በሙስና ሲጨማለቅ እዚህ ጋር የሆነ ነገርን ሲሰርቅ እዚህ ጋር የሆነ ነገርን ሲበድል የሆነ ነገር ይሄ ችግሩ የቱ ጋር ነው ብለህ ስትል ገና ከቤት ከልጆች አስተዳደግ ነው ይሄንን ነገር ችግሮቹ ሁለት እኔ በሁለት መልኩ ማየት እንችላለን ልጆቻችን ያልተስተካከሉበት ወይም ልጆቻችንን ችግር ስናይ ኢንተርናል እና ኤክስተርናል ብለን በሁለት መክፈል እንችላለን ኢንተርናል ቀድም የተነሳው ነው በክሪማን ስትወታል ቤት ውስጥ ወላጆች የልጅ አስተዳደግን ልጆቻቸውን እንዴት ማሳደግ እንዳለባቸው ልጅን አንዳንድ ወላጅ ምንድነው አብልቶ አጠጥቶ ትምርት ቤት የተሻለ ትምርት ቤት ከላከው አለቀ ብሎ ነው የሚያስበው ይሄ ራሱን ይቻለ አንድ ችግር ነው ከዚህ ውጪ ደግሞ ልጆቻችን ውጪ ላይ ይወጡና የተለያዩ ልጆቻችንን ለነጥቁን አሰፍስፎ የሚጠብቁን የተለያዩ ነገሮች አሉ ሚዲያ አለ ከተለያዩ ቤት የሚወጡ በስነ ምግባራቸው ያልተገሩ ማህበረሰቡ ትኩረት ያልሰጣቸው ወላጅ አልባ ምን ጉዳና ላይ ያለምን ማሳዳጊ ምንም ማንንም ሳይቀርጻቸው የሚያድጉ የተለያየ ሱስ ስር ይወደቁ የተለያዩ አካላት አሉ እዚህ ልጆቻችን በቤት ውስጥ ምን አጥቶ እንደገና ውጪ ሄዶ እዚህ መካከል የመበላሸታቸው እድል በጣም ሰፊ ነው መፍትሄው ምንድነው ቀደም በክሪ እንዳነሳው የመጀመሪያው ወላጆች ልጅን ለምን አላማ ነው የሚወልዱት ነው ልክ እንስሳት የሆነ ግንኙነት አድርጎ ልጅን እንደሚፈጥሩ የሆነ ለጊዜያዊ ስሜት ብሎ የሚታሰብ ከሆነ ስህተት ነው ልጅ ሀብት ነው ተብሎ የሚታሰቡ ስህተት ነው ልጅ አማና ነው አብናኡና አማነቱን አላ አናኺና በከላያችን ላይ የማይወርድ አማና ነው እስከ ሆነ ቦታ እስክናደርሳቸው ድረስ ማለት ነው አፈረ ኡስታዝ ካሚል አንተ መስጂድ ኸጢብ ነህ ነገር በዚህ ጉዳይ ላይ ማህበረሰባችንን ለማንቃት ግን ምን ያህል ነው ኸጢቦች ሚናችሁን እየተወጣችሁ ያለችሁት አንደኛ አሁን ተርቢያ እንዳላችሁ ተርቢያና ሪዓያ የሚለያይ ነገር ነው አይደል አሁን ህብረተሰባችን እየሰራ ያለው አሁን አንተም እንዳልከው ሪዓያ ነው ማብላት ማጠጣት ትምርት ቤት መላክ አንድ ሰው ልክ ከብቱንም ያበላል ያጠጣል ቤት ውስጥ ያሳድራል አይደለም እንዴ ከዛ በኋላ ግን ፈረሱን ቢሆንስ ተርቢያ ይሰጣል ፈረሱን ከር ወፈር የሚባል ነገር አለ በኡስታዝ ያሲን ይሄን ጉዳይ በደንብ ሊያብራራልን ይችላል ተርቢያ ላይ ልዩነት አለ ከሪዓያ አይደል ተርቢያ ላይ ስንመጣ ሌሎች ተጨማሪ በርካሉ ልጆቻችን ላይ አድ ማድረግ ምን ፈልገው እነዛ ነገሮች እንዴት ነው አድ ያደረግን ያለ ነው ኢማሞችስ ዱዓቶችስ ሪሊ አሁን ህብረተሰቡ ልጆቹን ጥሩ አድርጎ መሪ የሚባሉ ልጆችን ለማምረት እየተጫወተ ያለው ሚና በቂ ነው ወይ እንደገና ደግሞ ለወላጆች ቀጥታ ደግሞ ማስተላለፍ ያሉብን መልእክቶች እንዳሉ አምናለሁኝ በተለይ እናንተ ዱዓቶች በሚንበራችሁም ነገም ተነጎዳ ማለት ነው ዛሬ ብቻ ሳይሆን እንዴት አድርገን ነው ልጆቻችንን ጥሩ የምናደርገው ወሳኢሎቹን ጭምር ከመታቋቸው ፍሌስ ድል ብትሰጥልሽ ና ቢስሚላህ አልহামዱሊላህ ሰለላሁ ዐለይሂ ወሰለም መግቢያው ላይ የተቀሰከው ትልቅ የቁርአን አንቀጽ አለ ያርህማን ባሮች የተገለጹባቸው ሲፋዎች አሉ። ና የሌሊት ሶላታቸው የቀንጾማቸው ከሰው ጋር ያላቸው ግንኙነት ከፈጣሪ ጋር ያላቸው ተሰሰር ከሰው ጋር ካላቸው ተሰሰር የሚያደርጉትን ዱዓ አላህ ተቅሷል። ጌታችን የአይን ማረፊያ የሆኑ ልጆችን ስጠን። የቁል بعض المفسرين የአይን ማረፊያ ማለት ያ ልጅ አባቱ على الطاعة ሳይው قرت عينه فيزيكال جسدو على عباده لا معناته الله يشاء عليك طاعه لي خير لي ستايو متكورابت لج سيون معناته ሁለተኛ በጣም አንቀጹ የሚገርመው ሲጨርስ وجعلنا للمتقين اماما
يمتقوش إمام أدرغن مري أدرغن كذلك استنبات أرغو مفسروش من الال عن دابات أميما رو تكتا يبيتو مري السنو شوفيرو كابتين السنو تكتا يوش متقمون على اللباتش هو حتى يكون إماما للمتقين كهوالا متقوش مون على اللبات ينسو مري نوسو بيتو اسمي عسقدو السنو he the leader of the house even الالو فقهوش عند بيت ليلة مسالي سو تسبسبو ያሰግዱ አባቱን የቤቱ ባለቤት ሳሂል ቤት እንላለናል የጁዝ ብለን ደግሞ ከፈቀድኩል ብለን እናርጋል ሊባያን ልጅዋዝ ነው እንጂ ማሰገድ ያለበት አባት ነው ከልጆቹ ፊት ሊደርሺፑን መነጠቅ የለበትም ሌላ ቦታ ሊሆን ይችላል ከልጆቹ ፊት ግን የቤቱ ንጉስ ስለሆነ እሱ ነው ሶላት ማሰገድ ያለበት የሚለው አርጀሁ አቋልህ ነው ምንም በቁርአን ሚያንስም ይሁን he the leader of the house تلقوا قوانقوا عمدنو كجربة اللو تلجوشاتش متقوشنا اتشونو قلزنو قدمتا كسهل يا نبيات عبات إبراهيم عليه السلام دعا تشولي بن دنيال ومن ذريتي وتقبل دعا حتى مكالي وسدونقوا عن سياس كمتوا اتشو يتعلو ببتبوتا يكونو ممتشوتا إلى اللبتن لسو فاليو على ستو بواد غير ذي زرع عند بيتك المحرم واد الدقون ليقيم الصلاة ليقيم الصلاة هم قول الله مالتنا ومن الشالي عند تكسكو إيه لمن عالهونم problematchen عند اللي تكس لا تعدامي وملاني بعند تاريك باي يزو دمو تأفاجه هنا بزا من عشان يتكس تتاريك يمثل إيه لجوه تشاتشن عنسا ماتشو لج تمرت بيت لي عند كلاسو السلاسة تماري قايم مارا أربع على قب بسو كلاس لي بالبتشالوت هلت متوسي هنا يتلا أي درجة اللي سكاس رولتني أكفل كمي ماربت تمرت السلاسة درنا منتنو كشي سوش غانم يونو يتلاقي استساس بيزو نو ميتاو امرو استاتچكو اني لجوچي گاي گتمني نو مناگر يتلاقي استساس بالو اباتو ناوروتو مفتاد يفلگال ابات بيزي نو قلاي سران ما تا دگمو انتلاي نو واتساب لاي نو حساب لاي نو وريفر انسماچو سياورو انكون الجزيرا يسمو نو قوي نو مننلو يتامقو يالتفتو تياكيوچ يالو عند تاريخ لنگار دكتور ياسر ميبالان ترينر نو የሱን እንተኖችን እከታተላለሁና አንድ ትሬኒንግ እየሰጠው አንድ ሰው ተነሳና አንድ ሐሳብ አለኝ ከታዳሚውም ተከምቷል እንትን በልተታቃለህ አለኝ ኩሎስ በልተታቃለህ አለኝ ምግብ እንዴ ኩሎስ ምንድነው ላይ አላቀውም ኩሎስ አልኩት ኩሎስ አታቆማል ሁሉም ያቀለም አይደለም ማንጎ ነው አለ እንዴ ማንጎና ኩሎስ ምን አገናኘው እንዴት አመጣው ታሪኩን ተከሰ ልጅ ገና ያለው አባቴ ማንጎ ይዞ መጣ ቤት ውስጥ እንዴ መጀመሪያ ጊዜ ነው ማንጎ ስበል ስቀም ሰው ይጣፍታል ጣፋጭ ነው እርጥብ ባባ ምንድነው ይሄ ስለው ኩሎስ አለ ኩል ብላ ወስ ጸጥ በል ማለት ዝም ለብላ እንደምንለው በእኛው በእኛው ሀገር ቋንቋ ማለት ኩል ወስ አለኝ ከልጅ ልጅ ምን መስሎታል አባት መልስ እየሰጠ እዚ ማንጎ ለሱ ምንድነው ኩል ወስ እና ሁለተኛ ደረጃ ትምህርት እስከገባ ድረስ ማንጎ ለኔ ኩል ወስ ነው ልጆቻችን ጭንቅላቶች ውስጥ አሁን ብዙ ኩል ወሶች አሉ መሰበርም ይገባቸው ማብራራትም ይገባ እኔ ልጆቻችን የገደልን አይመስለኝ እኔ ልጄ በቀርቡ አንደኛ ክፍል ማልጠብቀው ስለ አላህ ጥያቄ ጠየቀ ከሱ ይወጣልም ማለለው ማለት ያም ማብራራት ነበረብኝ ቀስ አድርጌ እና ብዙ አስተሳሰባቸውን ያረቃለ ያበላሻቸው ያለ ሙተቆች እንደሆኑ ያደረጋቸው አሉ ግድፈቶች አሉ አና አዳምጣቸው እኔ እዚህ መርሃችን ቢው ልጆቻችንን ጀሮን እንስጣቸውላል አንድ ሺ አንድ አይዲያ ያላችሁ ምን ፈልጋቸው አይነት ልጆች ለማምረት ማዳመጥ አንደኛው መፍትሄ ነው ስናዳምጥ ችግራቸውን ልንረዳ ስብናቸውን ሼፕ ለማድረግ እድሉን እናገኛለን ነው ቀደም ግን ለኡስታዝ ካሚል የጠየቁት ነበር ያ ጀማዓ የተከታተላችሁ እንደሆነ ተስፋ እናደርጋለን ኢማሞችና ዱዓቶች ሚናችሁን ንገሩን ብትሰጥልኝ ማሻአላ ኢማሞችና ዱዓቶች ሚናቸው ከፍ ያለ ነው የመጀመሪያ መሰራት ያለበት ወላጆች ላይ ነው ልጅ ከመወለዱ በፊት ወላጆች ለዚህ ረሱላ ሰላም የተከሰተ ሐዲስ አለ اختاروا لنطفكم ነው ያሉት ገና ልጅ ከመወለዱ በፊት ይሄ መኒ ወይም ፍቶት ሲጋ የት ላይ ማረፍ እንዳለበት ምረጡ ማለት አንድን የተሻለ ተክል ወይንም ደግሞ አዝርዕት ለማግኘት ስትፈልግ ዝም ብለህ እዚያ ሻዋ ላይ ብትተክለው አይበቅልልህም ጥሩ መሬት መፈለግ አለብህ ከዛ ዘር አየር ምስማማን መፈለግ መቻል አለብህ ወሃውን ግዜውን ሁሉ ነገሩ ማለት ነው ልጅ እንደዚህ ነው ላተስተን ዲውላ ግቢያ እንብላል አይደል አዎ አ ኢማሞችና ዱዓቶች ሚናቸው እጅ ከፍ ያለ ነው
በልጆች ተርቢያ ወላጆች ኃላፊነት እንዳለባቸው ወላጆች ማብላት ማጠጣት ብቻ ሳይሆን ልጆቻቸውን ማዳመጥ ልጆቻቸው ወላጆቻቸው ብቻ ጋር አሁን ለምሳሌ ልጅ ብዙ ጊዜ ወደ ውጪ የሚወጣው ለምንድን ነው እናቱ ጋር መጥቶ ከናት ሊያገኝ የሚገባውን ሲያጣ ሴት ፍለጋ መሄዱ አይቀርም ወይዘር ያቺ ሴት እናት ምትሁን በቦይፍሬንድ ገርልፍሬንድ ምናምን ሴት ጓደኛም ተብሎም ሊሆን ይችላል ወንድ ልጅም እንደዚሁ ቤት ውስጥ አባቱ ማያደምጠው ከሆነ ሚያደምጠው ጓደኛውም ፍለጋ መሄዱ አይቀርም ስለዚህ ኢማሞችና ዱዓቶች ሚናቸው ኹጥባ ላይ ሆኑ በተለያዩ መድረኮች ላይ በሚደረገው ትምህርት አንድ ማህበረሰብ እኮ እንደ ማህበረሰብ ሊቆም የሚችለው ትውልድ የትውልድ ቅብብሎች ሲኖር ነው ያለው ትውልድ ሳሊህ እንኳን መልካም ትውልድ ቢሆን ቀጣይ ትውልድን ቦታን ማንሰጥ ከሆነ እኮ ያ ትውልድ ሊቀጥል አይችልም ኢማሞችና ዳዒዎች ሚናቸው ምንድነው ካልከኝ ለወላጆች ግንዛቤ መስጠት መቻል አለባቸው ልጆቻቸው ማብላት ማጠጣት ብቻ ሳይሆን ልጆቻቸው በተለያየ እድሜ ሌቭል ሊረዷቸው እንደሚገባ ይሄ በነገራችን ላይ ምን ያክሉ ኢማሞቻችንና ዱዓቶቻችን የዚህ ሳይኮሎጂ እውቀት አላቸው የሚለው ያው እንደ ጥያቄ ልናስቀምጠው እንችላለን ይሄ ራሱን የቻለ ፕሮፌሽን ነው የልጅ አስተዳደግ እኮ በእኛ ሀገር ተጨባጭ ነው እንደው ዝም ብሎ በዘፈቀደ እንደው አምላክ አላህ በሰጠ ተብሎ የሚያድገው እንጂ አደጉ የምትላቸው ሀገሮች ልጆችን በእድሜ ከፋፍለው ከአንድ አመት እስከ 3 ከ3 እስከ 6 ከ6 ከ9 ከ9 14 ከ10 18 18 23 እያሉ በእድሜ ከፋፍለው በእነዚህ እድሜዎች ውስጥ እድሜ ክልሎች ውስጥ ሴቷ ምን ባህሪ አላት ወንዱ ምን ባህሪ አለው እንዴት ነው እነዚህ ባህሪዎች ደግሞ ትሪት ተደርጎ ወደ ትክክለኛ መስመር መሄድ ያለባቸው የሚል ራሱን የቻለ ካሪኩለም አለ አሁን አንዳንድ ጊዜ አንተ አሁን ዳዒዎችና ኢማሞች ሚናቸውን እየተወጡ ነው የሚል ጥያቄ አንስተህ ከሆነ ከየት ተነስተው ነው ሚናቸውን የሚወጡት ነው ራሳቸውን አፕዴት ለማድረግ ምን ጥረት ያደርጋሉ ጥረት ያረጋሉ አሁን ጥረቱ ምን መሰለ ጥረቱን እንዲያደርጉም ከኋላ የሚገፋቸው አካል ያስፈልጋቸዋል ብዙ አባቶችና እናቶች መስጂድ ይመጣሉ መስጂድ መጥቶ ሰላት ሲገዱ ሐጅ አድርጉ ብለ ሩቲን የሆነ ዳዋ ይሄ ማህበረሰብ አይለውጠውም በማህበረሰቡ ችግሮች ላይ እጃቸው ማስቀመጥ መቻል አለባቸው ቁስሉን መንካት መቻል አለባቸው ወላጆች ለምሳሌ ስለወጣት ስናወራ ይሄ ወጣት እኮ ትላንት ጩጬ ነበር ህፃን ነበር ዛሬ ወጣት ሆኖ ሰፈርም ያስቸግርም ሆነ አከባቢንም ይበጠብጥም ሌላ የተለያየ ስለሱ ችግርም እናወራ ስለዚህ ኢማሞችና ዳዒዎች ይሄ ማወቅ አለባቸው መጀመሪያ ኺጣባቸው ራሱ ከጊዜው ጋር የሚሄድ መሆን መቻል አለበት ችግርም ይፈታ ማህበረሰቡ ግንዛቤ የሚያስጨብጥና ከወቅቱ ጋር የሚሄድ ሆኖ ዳዒ ዓሊም በተለያዩ መድረኮች ላይ የምናገሯቸው ነገሮች በተርቢያ ላይ በተለይ ትልቅ ትኩረት ሊሰጥ ይገባል ሚል مرحبا የወደ ማጣቃሪያችን ይሄድነን ተከበራችሁ ተመልካቾች እየፈለኩ ያለሁት ሐሳብ አለ ኡስታዚ ከተቻለ አላ ወሁ ልጆቻችንን ምን ብናደርግ ነው የነገ መሪዎች የሚሆኑት ምን ኹጥዋት መሪት ለተጨባጭ ምን እርምጃዎች ከነ ቀድሞ በተደጋጋሚ በተለይ ከኡስታዝና ያሲንም በደም ተነሳው ማዳመጥ አንድ ወሳኝ ነው ልጆቻችንን ስናዳምጥ ከነሱ ጋር መግባባት መረዳዳት እንችላለን ሌላስ ራሳችንን ሞዴል በማድረግ በመጀመሪያ አካባቢ ያነሳሃለ ሌላስ ቀጣይ ምናነሳቸው ነጥቦች የሉም ወይ ተውሲያዎች ካሉ አንደኛ ሁለተኛ እንዳጠቃለ የህብረተሰብ መሪዎችን ተወክላለህና አንተ በተለይ እነሱስ በዚህ የቀጣይ ትውልድ የማምረት ሂደት ላይ ሁነኛ ሚናቸው ምንድነው እስከምን ድረስ ነው ይሄን ጉዳይ እንደነገሩ ብቻ የሆነ በሆነ አጋጣሚዎች እንዲስከታ አድርገን ምናልፈውና ችግሩ እየሰፋ እንዳለ ነው ያለኝ መረጃ እንደሚያሳይ በየቤቱ ብዙ ችግር አለ አላኩላል እነሱስ የህብረተሰብ መሪዎች ምታቃቸውና ባንዲሙን በሌላ መንገድ የሚሰሙ ሰዎች መልእክትን በደም ብታስተላልፈልን እኔ ምናልባት ወንድሞች ያነሱት ሐሳብ አለ መሰረቱ ነው መስተካከል አለበት ያለበት ይያለሁ እኔ ማለት ወላጆች ሆኖ መገኘት ያለባቸውና ልጆቻቸውን መቅረጽ የሚችልበትኛ እንደ ሙስሊም መርሃለን የተቀመጠ መመሪያ አለ ቁርአን በእያንዳንዱ ህይወት ተጨባጭ ውስጥ ሊኖረው የሚገባ ፍሬም አንድ ሙእሚን ሊኖረው የሚገባው ባህሪ ማንነት ተጨባጭ መገለጫ አስቀምጧል ያን ባህሪ እንዲላበሱ ነው ያንን ስብዕና እንዲይዙ ነው በዛ ተጨባጭ ውስጥ እንዲኖሩ ነው ቁርአን እነዛን ማንነቶችን በተላየ ተጨባጭ ላይ ከልጅነት ጀምሮ እነ ነብዩላህ ያህያን ታሪክ ወአተይና ህክم صبيا من الله سبحانه وتعالى ከልጅነት የተሰጠው ነገር አለ ለሰይድና ኢሳ አለይሂ ሰላም ሁሉ ከልጅነታቸው ይዘው የወጡት ነገር አለ እና ኢማሙ ሻፊዒ ዘዛ ደረጃ መدرس ለኢማሙ ሻፊዒ የዛ ስብእና ለዚህ ኡማ ቅርስና ወይም ንብረት ለመሆን ትልቁ ሚና የተጫወቱት እናታቸው ናቸው እናታቸው ውለታ ነው እናቲቱ ኢማሙ ሻፊዒን የሚገባውን ያ ማደብም ባለባቸው ላይ
ወላጆች ዛሬ ላይ ልጆቻችን በብዙ ነገርና መቻቻቻቸዋለን አክላቃቸውን በመገንባት ላይ ግን ያለን ልክ እናረጋቸዋለን ማደቡ ላይ የለንበትም አክላቅ እንዲይዙ እንዲ ማለት በተለይ መጃቻቸው ላይ ብዙ ነገር እንዲሆኑ ምን ፈልግበት እንደም ያለ አይደል ሞስት በጣም ትንሽ እድሜናት በአምስት ስድስት ሰባት ልትሆን ትችላለች እስከ 10 ባለች እድሜ ልጆች መሆን የሚችሉበት ነገር መቀረጽ ያ ደግሞ ከማን ነው የሚወስዱት ከኛ ነው የሚወስዱት እኛ በመሆንበት ተጨባጭ ነው እንደ ዱዓት እንደ ዑለማ እንደ ማህበረሰብ መሪዎች በየትኛውም ተጨባጭ ላይ ማህበረሰቡ ውስጥ ነው እንዲከሰት አንደኛ ሆነን መገኘት መቻል አለበት እንደ ሞዴል ለማህበረሰቡ ያንን መቀረጫ የሚሆን ሚዛን ማስቀመጥና ማሳየት አለብን ቁርአንና ሱና ላይ የነብዩ ሰለላሁ ዐለይሂ ወሰለም መስመር ላይ እንዲኖር ነብዩ ሰለላሁ ዐለይሂ ወሰለም በያንዳንዱ ይሁት ተጨባጭ ውስጥ ልናልፍባቸው የምንችላቸው መርሐላት ያስቀምጡ ያሳዩ ነገሮች አሉ። ነቢ ሰለላሁ ዐለይሂ ወሰለም خيركم لأهل وأنا خير لأهل ዛሬኛ ለታችን እኮ የኛ መልካምነት ውጭ ላይ ነው ያለው ቤት ውስጥ አይደለም ያለው ልጆቻችን የኛ መልካምነት አይው ልጆቻችን የኛን እውነተኝነት አይው ልጆቻችን የኛን ትክክለኛና ጥሩ ባህሪ አይው ከኛም የሚመለከቱትና የሚወስዱት ነገር ተቃራኒ ነው እኛ ምን ፈልገው ጥሩ እንዲሆንልን ነው እኛ ግን ጥሩ ሆነን አላሳየናቸው ጥሩነት ምን እንደሆነም አላስተማርናቸው ምን እንዲያውቁም አላደረግናቸው እዛ ላይ መልፋትና መስራት ትልቁ ሚናችን ነው የሚሆነው እንደ መሪም እንዳስተማሪም እንደ ዱዓትም በሁሉም ተጨባጭስ የዚህ አይነት ትውልድ እንዲቀርጽ እንፈልግ አገር እንዲለወጥ ነው የምንፈልገው አገርም ይለወጡ ነጋገርን የሚመሩ ሰዎች ናቸው እኔ እናንተ ቦታውን ለቃለን ተተኪዎች ይመጣሉ ያን ለመሸፈን እነዚህ ልጆች ዛሬ ላይ ምን ሰራባቸው መሰረታቸውን ምን አስተካክላቸው ወሳኝ ሚና ነው ብዬ ነው ማምነው እዛ ላይ በታሪክ ላይ የምናቃቸው አገርን ለመብራት ትውልድ ለማስተካከል አንዳንድ ጊዜ እኮ አይታም ሆኖ ወይንም ደግሞ ያለ ወላጅ አድርገው ከነብዩ ሰለላሁ ዐለይሂ ወሰለም ጀምሮ ማህበረሰቡ ላይ ትልቅ ሚና ኖሯቸው ያለፉ ሰዎችን እናውቃለንና ይሄን ተጨባጭ በትክክል ማለት የወላጆች ሚና ትልቁና ወሳኝ ነው ከመነሻው እስከ መድረሻው እኛ በትክክል ማሳየት ያለብን መኖር ያለብን ተጨባጭ እንዳለ ስለማምን ማለት ነው። አንድ ወንድሜ ትዳር አዲስ ትዳር መሰረተና ወዲያው ሚስቱን የምግብ ዝግጅት ቦታ ከተዋታል። ለምን ምግብ መስራት እንድችል ማለት ምግብ ጥሩ ምግቦች ኬኩን ምን ማቅረብ እንድችል ለሆዳቸው እንባላለን ወንዶች ታቃለ ወንዶች ምን ራሷም ለራሷም ተፈላም ነው ተጨማሪ እኔ ምን ልመሰለ አሁን ትዳር ሲመሰረት ምግብ ዝግጅት ወሳኝ ነው ተብሎ ወደ ኮርስ እየተደረገ ቀደም አቦክሮ እንደሚያብሉታል ልጅ ነው የሚመጣው የሆነ ፍጡር ነው አማና ነው ካሜሎን እንደሚንዳል ይሄን ለማሳደግ ቅድሚያ ኮርሶች ያስፈልጋሉ ነው የሚለው ቀድሚያ መነሻዎች እኔ ብለ ይሄ እንደ ተራ ዳዋ ሆኖ ባይቀር ደስ ይለኛል መሽሩ ቢወጣልን ካምፔኖች ቢደረጉ እንዴት ልጆችን የሚያሳድጉ እናቶች እንፍጠር አባት መሆን የሚችሉ አባቶች እንፍጠርም ቀድሚያ ኮትኮታ ቀድሚያ ልማት ያ ቢቀድም ደስ ይለኛል ሳይንስ እኮ ነው ልጅ ማሳደግ አኬት ልጆቻችን ልጆቻችን እናሳድገው አባቴን እንባሳደገ ይመልኩ ነው ልጅ ማሳደገው ሁሉዎቻችን የወሰድነው ኮርስ እዛ ነው ያ ኮርስ ደግሞ ከሞላ ጎደል ትክክል ላይሆን ይችላልና እኔ ቀድመ ወላጆችን ኩትኩታ ላይ የሚሰራ ተቋም ቢኖር ነው ደስ ይለኛል رمضان يا رمضان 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 اهلا بك رمضان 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 يا رمضان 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 የተወደዳችሁ ተመልካቾቻችን ፕሮግራማችንን እየተከታተላችሁልን ስለሆነ ጅግጅግ በጣም ደስ ይለናል እንግዲህ የልጆች አስተዳደግን በተመለከተ ሐሳቦች እየተነሱ ነው ልጆቻችንን በምን አይነት መልኩ እያሳደግን ነው ልጆችስ ከቤተሰቦቻቸው ምንን እየተማሩ ነው የሚለውን ሐሳብ እንግዲህ እየተንሸራሸረ ነው የሚገኘው እናንተም እንደምትወዱት ተስፋ እናደርጋለን